ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? እኔ ጋር ሁሉ ሰላም ነው። እንግዲህ እንደተለመደው ዛሬም ቪዲዮ ይዤላችሁ መጥቻለሁ። ዛሬ ትንሽ ነቃ ብያለሁ። እግዚአብሔር ይማርሽ እንኳን ያለኝ የለም በትናንትናው ቪዲዮ ላይ። የሚገርመው የሚያዳምጡት ሰዎች ስለ እኔ አይሰሙም ወይ እያልኩ ነው። ማለቴ የምናገረውን ነገር ቮይሴን አያዳምጡትም ወይ እያልኩ ነው። እና ያው ሰው ለሰው መድኃኒቱ ሰው ነው። እና እስኪ ቪዲዮዬን አንዳንድ ጊዜ ለመስማት ሞክሩ። ምናልባት ድምፄ ሊደብራችሁ ይችላል፣ ምናልባት ፎቶ ቪዲዮ ሊደብራችሁ ይችላል። ግን እኔ ከሰው የወጣ ከሰው የተለየ ነገር አልሰራም። ሰዎች የሚሰሩትን ነገር ነው የምሰራው። እና እኔ ደግሞ ያው ለለውጥ ነው የተሻለ ነገር ለማንጣት በህይወቴ ውስጥ ለውጥ ለማንጣት ነው። ለሌላ ነገር ሰዎችን ለመጥላት ለክፉ ነገር አይደለም ዩቲዩብ የከፈትኩትና ዩቲዩብ ላይ የምታዩን ሰዎች ቪዲዮ ብታዳምጡት ደስ ይለኛል። ምክንያቱም እግዚአብሔር ይማርሽ እንኳን ያለኝ የለም። በነገራችን ላይ ኮሮና ነው፣ ያው ቀለል ያለ ኮሮና ስለሆነ ነው እንጂ ኮሮና ነበረ ያመመኝ። ትናንትና ሙኝ ዋልኩኝ፣ ዛሬ ትንሽ ቀና ብያለሁ። ያው እንደ ልቤ እንትን ባልልም ማለት ነው። እንኳን ደህና መጣችሁ ብያለሁ ሁላችሁንም። ቮይሴን ለማዳመጥ ሞክሩ፣ ምክንያቱም ከእኔ ትንሽዬ ቁም ነገር ብታገኙ ብዬ ነው የምለፈልፈው። እና ለጥቅም ብቻ ሳይሆን እናንተንም ለማስተማር ነው። ውሸት በውሸት የሚሳደቡትን ስለ ሰው የሚዘርፉትን ታዳምጡ የለ? ስለዚህ እንዴት የኔን ማዳመጥ አቃታችሁ ልል ወዳለሁኝ። ትንሽ ቅር ስላለኝ ነው። እውነቴን ነው የምላችሁ፣ መቶ ምናምን ሰው እንኳን ቪዲዮውን አይቶታል፣ ግን እግዚአብሔር ይማርሽ ያለኝ የለም። እውነቴን ነው የምላችሁ። እና እስኪ እግዚአብሔር ይማርሽ ለማለት ሞክሩ። እኔ እግዚአብሔርን በእርግጥ እናንተን ባትሉ እግዚአብሔር ይመስገን እኔ እሱ ምሮኛል ማለት እችላለሁኝ። ስለዚህ በሚቀጥለው በመቀጠል ላይክ ማድረግ ቪዲዮውን አትርሱ። ላይክም እያደረጋችሁኝ ነው፣ ቤተሰብም እየሆናችሁ ነው፣ እጅጉን አመሰግናለሁ። ግን የተለያየ ቪዲዮዎች በምለቅበት ሰዓት የተለያየ ቪዲዮን ቢሆን ብታዩት ደስ ይለኛል። እወዳችኋለሁ። እውነት እኔ የቻናሌ ቤተሰቦችን አከብራችኋለሁ። እናንተ ባላችሁን መልኩ ለመስራት ዝግጁ ነኝ፣ ሀሳባችሁን በኮሜንት ቦታው ላይ ከሰጣችሁኝ ማለት ነው። ሲቀጥል እንግዲህ ላይክ፣ ሰብስክራይብ እንዲሁም ወደ ቤት የመጣችሁ ሰብስክራይብ የምታደርጉኝ ደስ ይለኛል። አታፍሩብኝም እና ሰብስክራይብ አደርጉኝ ማለት ነው። ወደ ዋናው ቁም ነገር ስገባ ዛሬ ይዤላችሁ የመጣሁት ቪዲዮ እንሄዳለን ማለት ነው። እሺ የዛሬው ቪዲዮዬ በነ አብረን እንደግ አብራራው ሳባ ኢትዮ፣ ያው ሳባ ኢትዮ ለሁለት እንትን እያሏት ነው። እና አበቃለት ያልኩት ተሸነፈ ብዬ ነበረ። እና አብረን እንደግ ተሸነፍኩ ብሎ ሲመጣ እንግዲህ ደግሞ ሽማግሌው እንቧዘራፍ እያለ ነው። እንዴ ሽማግሌው ቆይ ምን ልሆን ነው የምትለው? አንተ እኮ ሽምግልና ተላክ፣ በቃ ሽምግልናውን ተወጥተሃል። ከዛ ውጭ ግን ምን ማድረግ አለብህ? እና ጎጃም ቲዩብ ማለት ነው እንቧ ክርዮ እያለ ነው። ቅድም እያየሁት ነበረ። እና እስኪ ለምን እኔ አስተያየቴን አልሰጠውም? እኔ አስተያየት መስጠት ልምዴ ነው። ሰው ባያከብረኝም፣ ሰው የኔን ነገር ከቁም ነገር ባይከተው፣ እኔ ግን አስተያየቴን የመስጠት ኃላፊነት አለብኝ። ከምሰጣቸው ነገሮችም ብዙዎቹ አስተማሪዎች ናቸው። ግን ለጥቅም ስለሆነ የምታስቡት ጥቅም ትጠቀማለች ብላችሁ ስለምታስቡ ማንኛውም ሰው ቪዲዮ ላይ አዳምጠ ይችላል ማለት ነው። እና አንድ ቀን ደግሞ እግዚአብሔር ረድቶኝ እውነት በእኔ ሰዎች ተለውጦ ማየት እፈልጋለሁ። እና ያ ቀን ይደርሳል ብዬ ተስፋ አረጋለሁ። ለዛም ነው የምሰራ። ዛሬ ተስፋ የሚያስቆርጥ እንኳን ቢሆን ሰዎች ቢያስቆርጡኝም ዛሬ ላይ ቆሜ ነገር ስለማይ ነው ምሰራ ማለት ነው። እና ምንድን ነው እንግዲህ ጎጃም ቲዩብ እንቧ ከረዩ እያለ ነው። እንደ ማን ነው አብረን እንደግ አብራራውን ሞቶ ይበልጥሃል እያለው ነው። አብራራው ቆንጆ ነው። አብራራው ሸበላን ወንዳ ወንድ ነው። እንግዲህ ያው ኮሚታተሮች ያወዳድራሉ ብዬ አስባለሁ።
እንግዲህ አብራራውን እኔ በስብእን ነው ምናልባት ላላቀው ይችላልው ምክንያቱም ትናንት ነው ያወጣውኩት አብረን ደግን ግን ያው ከድሮም አቀዋለሁ አብረን ዩቲዩብ አብረን አካባቢ ነው የጀመርነው ማለት አብረን የተወሰነ ጊዜ አብረን እየሰራን ይመስለኛልና ብዙም ኮንታክት ባይኖርን ማለት ነው በማቀው ልክ ግን በስብእን ነው መልካም ሰው ነው በጣም መልካም ሰው ነው እና ለሳባ አብረን ደግ የተማረም ነው ምራቁን ዋጥ ያደረገ በቃ ያለ ነው ለተዳር አብረን ደግን መርጥላታለሁ እኔ ምረጭላት ብባል ማለት ነው አብራራው ደግሞ ቆንጆ ነው ያ ከላይ የሚታየው ስጋው ወይም ደግሞ ይሄ መልኩ ቆንጆ ነው እና አብራራው እንግዲህ ሸበላ ከፈለገች አብራራውን መርጥላታለሁ ማለት ነው እሷ ግን ያው ብዙን ያተኮረቹ በገንዘብ ዙሪያ ከኔ የተሻለ ገንዘብ ያለው ከኔ የተሻለ እድሜ ያለው ምናን ላኑ መስፈርት ያስቀምጠችው እንግዲህ እናንተ ጋር ሁለታችሁም ጋር ያለ አይመስለኝም አብራራው በቀደመታ መኪና ይገዛ መሰለኝ እነስ ነው እነስ ነው ደስታ አብረንስ ቤት አልገዛሁን እና እንግዲህ ጎጃም ጋር ደግሞ ሽማግሌው ጋር ስመጣ የሰጠው እንትን ማለት ነው ለአብራራው የሰጠውን እኔ ምስኪ አስተያየት እየሰጠበት እና ገንዘብ ያለው ላይ ትኩረት አረጋላችሁ ለጥቅም ምናምን ላልከው አይመስለኝም እነሱ ትውቃቸው ከድሮ ነው እንዳለው አብራራው ትውቃቸው ከድሮ ነው ቪዲዮአቸው ማዳመጥ ይችላልና በነገራችን ላይ ቪዲዮ የመለጠፍ አልወድም ምክንያቱም ወደፊት ይሄን ስራ ስለማልቀጥልበት በፍትፈታ ስለማልቀጥል ማለት ነው እኔ ራሴ ስራ ስለሚኖርኝ ስለዚህ ቪዲዮአቸው እናምጥቼ የማንኛውም ሰው እዚህ ጋር መለጠፍ አልፈልግም ለዛ ነው እሺ እና እንጂ አስረዳህ ነበር በቪዲዮ ለማለት ፈልጌ ነውና ገና በስደት ላይ ያለች እንደሚተዋወቁ ነው የተናገረው ስለዚህ ሳባ አሁን ነው ቤት ገዛው እንዲህ አለኝ እንደዚህ ሰራለው ታቂ የሆነችው ዝነኛ የሆነችው ሳባ ቅርብ ጊዜ ነው ሰብስክራይብ ቢኖራትም ያን ያህል ይሄደች አልነበረችም እናውራ ካለን ከበፊቱ ማለት ነው እና አሁን የሆነ ወንድሟን ምናምን ብላ የመጣች ተሳድባ የመጣች ጊዜ ነው ያው ሰው በሆነ ነገር ነው የሚነሳው እና ከዛ በኋላ ነው ሰው የሆነችው ማለት የተሻለ ሰው የሆነችው እና ሰባ መልካም ነገር እያረገች ነው በተቻላት አቅም ለአቅመ ደካሞች ሰው ላልደረሰላቸው እየደረሰች ነው እና በዚህ ነገር እኔ ላመሰግናት ወዳለው በተለያዩ ቪዲዮዬም አመስግኛታለው ማለት ነው ጎበዝ ናት ታታሪ ናት ታታሪም ስለሆነች ነው ለውጥ ያመጣችው ብዬ የማስበው ማለት ነው እና ስለዚህ እናንተ ሽማግሌው ሲሆን በቃ እዚህ ጋር እሷ ነች ደግሞ አልፈልግህም ያለችው አብረን እንደግን እንጂ አብራራው አይደለም አይደል እንዴ ስለዚህ አብራራው እሷ ጋር ነው ያለው ነገር እየጨረሰ ያለው እና ባታያይዘው እንደ እንትና እንደ አብረን እንደግ ምን አለበት ሽንፈትህን ብትቀበል ሽንፈትህን ብትቀበል ጎጃምዬ አይ ጉጃ እንደው አንተ እንባከር ይውኳልክ ሹክሹክታ ምናምን አልክ አይ እንግዳ እኔ እንኳን ተታችሁታል ብዬ ነበር ለካል ተዋችሁትም ለማንኛውም ተመልሼ መጥቻለሁ እኔ ማለት ነው አንላቀቅ ኡነቱን እስኪወጣ ድረስ እኔ እናገራለሁ ኡነቱን እናገራለሁ ዝም ካላችሁ በዚህ ከቀጠላችሁ ኡነቱን ነው ማፈርጠው ኡነቱን እናገራለሁ ስለዚህ ኡነቱ እንዳይወጣ ከፈለጋችሁ ያው ወይ ወይ ታረቁ ወይም ደግሞ አንደኛው ይሸነፍ አንደኛው ይፈት በቃ አብራራው አሸንፏል በነገራችን ላይ እንግዲህ ይሄን መቀበል ያቃተው ሰው ነው እንጂ እንግዲህ ወደ ቁም ነገሩ ስንመጣ ማለት ነው ወደ ቁም ነገሩ ስንመጣ ሳውዬ እንግዲህ ለአብራራን ደግ መልሷን ሰጣለች እንትና ማን ነው አብረን እንደግም ተቀብሎ እኔ በዚህ ከዚህ በኋላ በሷ ዙሪያ ቪዲዮ አልሰራም ብሏል አው ያው ሰው የወንድ ልጅ በተለይ ሲሸነፍ አይወድም በተለይ ኤምቢ ሲባል ማለት ነው የባስ ነው የሚብስበት እንዴ ይገባል የሆርሞን አላቸው የሚያመነጩትና በጣም የምታዝ ማለት የምታንገላታውን ሴት
ለመያዝ የሚፈልግበት ሆርሞን አላቸው እና ያ ሆርሞን ስላለ በውስጣቸው ትንሽ ያስቸግራቸዋል። እረዳሃለሁ አብረንዬ ማለት ነው። ስለዚህ እንግዲህ አንድ ቀን ራርታ እንድትመጣለህ መኪና ግዛ፣ ቤት ስራ፣ ኮንዶሚኒየም ቤት ወይ ግዛ ምናምን፣ ብቻ የሆነ ነገር አድርግ፣ ብቻ የሆነ ነገር አለኝ በልና ከዛ መሳ መሳ ትሆናላችሁ፣ በገንዘብም ደረጃ ማለት ነው። ስለዚህ ያው ትቀራረባላችሁ ብዬ አስባለሁ። እና ዋናው ቁም ነገሩ የእናንተ ሰላም ነው። ስለዚህ ዋናው ሰላም መሆናችሁ ነው የዛሬው መልእክቴ ነው። እንግዲህ ቪዲዮ የተመቻችሁ ላይክ ማድረግ ትችላላችሁ። ቁም ነገር ያላስተላለፍኩበት ቁም ነገር ስለብዙም ቁም ነገር ማለት ያስተምራል ብዬ ወሰድኩት ነገር የለም። ስለዚህ ያው የፓርት ስለሌለው ያስተምራል ብዬ ያላሰብኩት ነገር እንደው ለነሱ መልስ፣ በተለይ ለሽማግሌው ማለት ነው መልስ ስለሆነ መስጠት የፈለግኩት። የመጣሁበትን የጨረስኩ ይመስለኛል። ይህን ይመስላል ወገኖቼ ማለት ነው። እና ቪዲዮውን ከወደዳችሁት ላይክ ማድረግ አትርሱ። እንዲሁም ደግሞ ለቤቴ አዲስ ከሆናችሁ ሰብስክራይብ ማድረጋችሁንም እንዳትረሱ። እወዳችኋለሁ፣ አከብራችኋለሁ። የዘወትር ተከታታዮቼ ሰላም ሁኑልኝ። ባይ ባይ። በያላችሁበት ሰላማችሁ ይብዛልኝ።